ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን ጆሲ ኢን ዘ ሃውስ ሾ እነሆ የለተ ፕሮግራም ተጀመረ። የዛሬዋን የክብርት እንግዳ ካፍታ ቆይታ በኋላ ይዤላችሁ መጣለሁኝ። መልካም ቆይታ። የዛሬዋ የክብርት እንግዳ አድርጌ በጆሲ ኢን ዘ ሃውስ ሾ ስቱዲዮ የጋበዝኳት ታፕ ሞዴል ከአሜሪካን ሀገር በቀጥታ አዲስ አበባ እዚህ የምትገኘው ታፕ ሞዴል ማያ ኃይሌ ነው። ማያ ኃይሌ እንኳን ወደ ጆሲ ኢን ዘ ሃውስ ሾ በሰላም መጣሽ። ካንዳና ቀያችሁኝ። አንዳንዶች ውጭ ሀገር ነው ተወለደችው ይላሉ፣ አንዳንዶች ደግሞ ኢትዮጵያ ነው ተወለደችው ይላሉ። ስለዚህ ለመንደርደሪያ ትውልድሽና እድገትሽ ምን እንደሚመስል በጥቂቱ ንገረኝ እስቲ። ትውልዴ ኢትዮጵያ ውስጥ ነው የተወለድኩት። ያደግኩት ሆላንድ ነው። አሁን ደግሞ የምኖረው ኒውዮርክ ነው። የተወለድኩትም ጉራጌ ሀገር ነው። እምድብር የሚባል ቦታ ትንሽ ከተማ ናት። ስለዚህ ኢትዮጵያ ነው ተወለደሽ ያደግሽው። በስንት አመትሽ ነው ሆላንድ ሄድሽው? ያለሽ ሄድሽው። ኢትዮጵያዊ ሆነው በአሜሪካን ሀገር የሚኖሩ ትልቅ ሞዴሎች መካከል አንዷ ነሽ እና በልጅነትሽ ቁመትሽ በጣም ረዥም ነው። በተለምዶ ከምናየው የሴቶች ቁመት በጣም ረዥም ነሽ ምናምን እና በልጅነትሽ እንደው አይተውሽ ወደፊት እንደው መንገድ ላይ አይተውሽ ወደፊት ሞዴል ትሆኛለሽ ምናምን ብሎ የተነበየሽ ሰው ይኖር ይሆን? ኢትዮጵያ ውስጥ ነው? አዎ፣ ኢትዮጵያ ውስጥ ማንም አላለኝም። እንደውም ላይ ሞቃል ይቀዘቅዛል ነበር የሚል ሰማይ ቤት። አዎ፣ ጥቅሙን አላውቀውም ነበረ። ወደ ሞዴሊንግ ኢንዱስትሪ ከመግባትሽ አስቀድመሽ ሆላንድ እያለሽ በጤና ትምህርት ላይ ተካትለሽ እንደነበረ ሰምቻለሁ እና እስቲ ምን ደረሰ እሱ? ምን ነበር ያጠናሽ? እሱን አብራርተሽ ንገሪኝ። ሆላንድ የተማርኩት መጀመሪያ ሲሄድ ቋንቋ ነው የምትማረው ያለው ሶስት ወር ምናምን ቋንቋ ተማርኩኝ። ከዛ በኋላ ኤምቢኦ ፌቢዮ ምናምን የሚባሉ አሉ። በመጣኸው ውጤት ነው እንትን የምትለው ማለት ነው። እሱን ካረግኩኝ በኋላ ኮሌጅ ነው የፈርዞሂንግ ነው የሚባለው ዊች ኢዝ ነርሲንግ ማለት ነው። ነርሲንግን ሰርተሽበታል? የተወሰነ ስድስት ወር ምናምን ሰራሁኝ። ከዛ ለወንድሜ ማለት ነው ላስተማረኝ ነው ወይስ እንደ አባቴ እንደ ወንድሜ ምናምን ነው ሁሉ ነገሬ ነው ሰው ነገርኩት ማለት ነው። እንደዚህ ስለማለኝ ምናምን ወደ ፓሪስ ሙባረግ አለው አልኩት። አሁንማ መስራት ነው ያለብሽ እንጂ ላይክ ነው ትምህርት ቤት ስትጨርስ ኖርማል ቤተሰቦች ወደ ስራ ነው እንትን የሚሉት ሰው እንደዛ ያስቡ ነበረ። ግን አሁን ሞር ስለ አሁን ነርሲንጉ የተማርኩትን ሞር ማስበው ሰዎችን በማገዝ የሀገሬ ሰዎች ማለት ነው በምችለው ትሬን ባረኩት የጤና እንትኖች እዚህም ሀገር ሆነ የትም ሀገር ላይክ በነፃ መስራት ነው የምፈልገው። ጤና ትምህርት ተምረሽ ተመረቅሽ፣ ከዛ ሆስፒታል ውስጥ ማገልገል ጀመርሽ፣ እየሰራሽ ነበር። በዛ ላይ ወደ ሞዴሊንግ ህይወት የገባሽበትን አጋጣሚ ንገረኝ እስቲ። ሞዴሊንግ መጀመሪያ ስጀምረው የነበረው ሁኔታ ሆላንድ ማለት ነው ከጓደኞቼ ጋር አብረን ሆነን ሁለት ሰዓት ተምረን ማለት ነው ሮብ ሮብ ቀን፣ ከዛ ሁለት ሰዓት ክፍት ይኖርሃል እና እሱን ሰዓት ልንጠቀምበት ማክዶናልድስ ሄድን ማለት ነው። የሾፒንግ ሴንተር ውስጥ አምስተርዳም ታውቀዋለህ አንተም። ሰው እዛ ሄደን ማክዶናልድስ፣ እኔ ፊሽ በርገር ነው የምበላው ሁሌ ማክዶናልድስ ወደዋለሁ። እዛ በልተን ሾፒንግ ሴንተር ስንዞር የሆነ ሳሙኤል የሚባል ጁዊሽ ነው እዛ አምስተርዳም ውስጥ ስኪን ኤጀንሲ የሚባል አለው እና እሱ ደች አይችልም፣ እኔ ደግሞ እንግሊዝኛ አልችልም የዛኔ። ሶ የእሱ አሲስታንት ደች ትችላለች እና በደች መጽሐፍሽ አለ አሉኝ፣ የሞዴሊንግ ፖርትፎሊዮሽ አለ ምናምን ስትለኝ፣ ኖ ገና ሞዴሊንግ አልጀመርኩም ምናምን አልኳቸው ማለት ነው። ሶ እሷ ካርዷ ሰጠችኝ። እሱም ያው ኦነሩ ነው የኤጀንሲው። አብረን ከጓደኞቼ ጋር አብረን ነበርን እና ወደ ትምህርት ቤታችን ተመለስን። በስንተኛ ቀን መልሼ ደወልኩኝ ማለት ነው። ሰው እና ያሉኝ ቁመትሽን አይተው ነው? አዎ፣ ኦፍኮርስ ቁመቴ ቀጭን ነው፣ ረጅም ነኝ፣ ቀጭን ነኝ፣ ረጅም ነኝ እና ደግሞ ትንሽም ፊቴ ሞር
የሞዴል እንትን ነው አቀማመጥ ነው ያለው ማለት ነው ሁሉ ነገር ሶ እንትን አረኩኝ አቀጠሩ ያስኩኝና አገባሁኝ ማለት ነው ኤጀንሲ ሄድኩኝ ከዛ በኋላ እንትን ፖሎሬት ያነሱሃል ፈጣን ፎቶ ነው የሚባለው እሱን አነሱኝ ሰውየው ኮንትራክት አስፈረመኝ ማለት ነው እዛ አምስተርዳም ውስጥ አምስተርዳም ደግሞ ብዙ ትንሽ ማርኬት ነው ያለው የፋሽን ስፔሻሊ ለኛ አይነት ከለር ማለት ነው ከዛ ያው እንትን እሱን ፎቶ በየሚላን ፓሪስ ምናምን ለኤጀንሲ ቅርንጫፍ ኤጀንሲ ያላቸው እና ለነሱ ላከላቸው ማለት ነው ሶ ከIMG Paris ማለት ነው ሴትዮ መጣች ወደ አምስተርዳም ከሁለት ወር ምናምን በኋላ ማለት ነው ሰመር ላይ ነበረ መጣች ስካውት ልታረግ እኔን ብቻ ሳይሆን ላይክ ሞር የደች ብሎንዶች ምናምን ነው ስካውት የሚያረጉት እና እዛ ከአምስተርዳም ከደረሰች በኋላ ሆቴሏ ሄድኩኝ ማለት ነው የአምስተርዳም ኤጀንሲ ሄደሽ ታዋቂያት እንደዚህ ከIMG ነው የመጣችው ከፓሪስ ምናምን አለኝ ሄድኩኝ እሷ ፎቶ አነሳችኝ እንዴት እንደሚደረግ አሳየችኝ ማለት ነው ይሄ ሁሉ ማረጋው ከፋሚሊ ጋር ሳይሆን ለነሱ ሳልነግራቸው ማለት ነው ተደብቀሽ ከቤተሰብ ምልህ መጥፎ ነገር ነው ብዬ ስላላሰብኩኝ ነው የተደበቅኩት እንጂ መጥፎ ነገር ነው ብል አም ሹር ከወንድሜ ስፔሻሊ የሚደብቀው ነገር የለም እና ሶ እሷን ተዋወቅኳት ከዛ ሄደች እንደወደደችኝም እንደጠላችኝም አላቀም ምን ምክንያቱም እንዴት እንደሚያደርጉ ምንም ሲስተሙን አላቀውም የዛኔ ማለት ነው ሶ ከሄደች በኋላ ዊኬንድ ላይ ነበረ የቅዳሜ ቀን ያገኘኋት ሶ እሁድ ሄደች ሰኞ ዕለት ፋክስ አረገችለት ላይክ 6 ፔጅ ፋክስ ላከችለት ማለት ነው ለሳሙኤል እና ሶ እሷን እንፈልጋታለን ላይክ ዩ ኖ በደም ትሬን ሊያረጉኝ ምናምን ትምህርት ቤት ከትዋክ ምናምን ይቀጥሩልህና ራሳቸው ናቸው የሚያስተምሩ ምንም የምትከፍለው ነገር የለም ምናምን ነገር ሶ አለች ፋክስ ላከችልኝ ከዛ እኔ በጣም ደስ ያለኝ ምን ላይ ደስታዬን ግን ከፋሚሊ ጋር ሼር ማድረግ አልችልም ምክንያቱም እነሱ ሞር የሚያምኑት ኤጁኬሽን ላይ ነው ሁሉ ነገር እና ባህላችንም አይደለም አልነበረም የዛን ሞር እንደዚህ ኦፕን አልነበረም ሶ በቃ በራሴ ጊዜው ማለት ነው ከኤጀንቴ ጋራ ደስ ብሎን ኦኬ በቃ ፓሪስ ሄዳለሁኝ ግን እንዴት ነው የሚሄደው አላቅም ምክንያቱም ጊዜ መፍጠር አለብኝ ሶ ከዛ ለወንድሜ የትምህርት ቤት ጉዞ አለ አብረን ብለን እኔ የሆነች ጓደኛዬ በሽ ትግስት የምትባል አምስተርዳም የምትኖር እና እሷን ከኔ እንድትመጣ አድርጌ አብረን ሄድን ማለት ነው ፓሪስ እዛ ሄድን በቃ ትክክለኛ ድራማ ውስጥ እንደገባሁኝ አወኩኝ ማለት ነው በቃ ጌም ነው እዛ ውስጥ ሰው አሪፍ ደስ የሚል ጌም ነው ያለው ምልህ ላይክ ቁልፍና ማፕ የፓሪስ እንዳለ መጽሐፉና ቁልፍ ይሰጥሃል ራስህን ሁሉ ነገር የምታውቀው እኔ ፍሬንች አልችልም ደች ብቻ ነው የምችለው የዛኔ ትንሽ ትንሽ እንግሊዝኛ እችላለሁ እና ሰው ሁሉ ነገር ራሴ ፈልጌ ነው ማግኘት ያለብኝ ፓሪስ በጣም እንትን ነው ይከብዳል አገሩን እንትን አሁን ኒውዮርክ ስታየው በቁጥር ነው ሁሉ ነገር አቨኒው ምናምን አለ ዌስት ኢስት እያልክ ነው የምትሄደው ፓሪስ ግን ሁሉ ነገር እንዳለ ላይክ ሙሉ ስሞች ናቸው ሰው እነሱን ሁሉ ፈልገህ ትሬ ነው እነሱ ፍሬንች ናቸው ስማቸው ፍሬንች ናቸው እና ፍሬንቾች ደግሞ ስጠይቃቸው አንዳንዴ ጥሩ ናቸው አንዳንዴ ደግሞ እንግሊዘኛ ባለመቻል ወይም ደግሞ እነሱም ስለማይችሉ እንግሊዘኛ እንትን ይላል ያለ መግባባት አለ ምናምን ሰው ኤኒዌይስ ፓሪስ ሄድኩኝ እሱን ተወጣሁት ማለት ነው ያንን ኢሞሽን አየሁት የዛኔ ልክ እንደሄድኩኝ ማለት ነው ትልቅ ላይክ ትልቅ ዲዛይነሮች የሚባሉ ሁሉ ላይ ቤት ላኩኝ ማለት ነው በየቤቱ ትሄዳለ ማትካስት ለመደረግ ካስቲንግ ልታረግ ላይክ ሻኔል ሉቪቶን ሁሉም በቃ ላይክ ስታያቸው መጽሔት ላይ ምናምን ሳያቸው የነበሩት ማለት ነው ገና ሞዴሊንግ ኢንዱስትሪ ሳልገባ እነሱ ሁሉ ቤት ስገባ ላይክ ደነግጣለሁኝ እነሱ ጋር ሄድኩኝ የተወሰነ ሾ ሰራሁኝ አምስተርዳም በትንሹ የተጀመረው ከዛ በኋላ ወደ ፓሪስ ሄድሽ ፓሪስ IMG ነበርሽ ከፓሪስ አሁን ያለሽበት ኒውዮርክ እንዴት ተደረሰ የሞዴሊንግ ህይወት ሁሉም ገጠመኞች ይኖራል ላይፍ ሁሉ ሁሌ እንትን አለው ምንድነው ልፋት አለው ደስ የሚል ነገር አለው እና ወደ ኒውዮርክ ሙቭ ሳረክ
ወንድሜ እንደገና ማለት ነው ተስፋ አልቆረጠም ስለትብርት ምናምን ሰው አሁን ምናልባት አሜሪካ ምንድነው ፓሪስ ነበር ሙባረክ አለው ያልኩት ማለት ነው ለሞዴሊንግ ፓሪስ ሙቭ ላርክ ምናምን ብየው ነበር አሁን so ወደ ቦስተን ቦስተን አክስተን አክስታችን አለችና ወደ ቦስተን ሂጅና ምናልባት እዛ ሞር በእንግሊዘኛ ትምህርት ለመውሰድ ማለት ነርሲንግም በእንግሊዘኛ ለመውሰድ ወደ ቦስተን ሂጂ ብሎ ትኬት ገዛልኝ ማለት ነው። እኔ መሄድ የምፈልገው ወይ ፓሪስ ወይም ደግሞ ኒውዮርክ ነው። ሶ ቦስተን ሂጂ ሲለኝ ማፕ አለ ትልቅ ማፕ አለው እሱ ኦፊስ ውስጥ ማለት ነው ወንድሜ። ሶ ማፑን ያየሁኝ ቦስተን ኒውዮርክ እንዴት ሩቅ እና ስንሳት ቅርበታቸውን ምናምን ያየሁ እኔ ለራሴ ፕላን እያረኩኝ ነው እንትን ምለይ ነበረው። ሶ ኦኬ ትኬት ገዛልኝ አክስቴ ጋር ላከኝ ማለት ነው ወደ ቦስተን። አሁን ቦስተን ቱ ኒውዮርክ የ45 ደቂቃ ፍላይት ነው ወይም ደግሞ የ4 ሰዓት የባስ ወይም የትሬን እንትን ነው ትሪፕ ነው። ሶ አቋወቅኩት ማለት ነው። በዛው ወንድሜ ግን ምንም የሚያውቀው ነገር የለም። እሱ ለትምህርት ነው የሚለው አንቺ ደግሞ ከፋሽኑ ጋር በተያያዘ ላይብራሪዎች ታያለሽ። አክስቴ ደግሞ ረጅም ጊዜ እኔ አንትና አላየኋትም ነበር አክስቴሽን ታያለሽ ምናምን ብሎ እኔ ላከኝ ማለት ነው። ሶ ሄድኩኝ ቦስተን። ካምብሪጅ ናት አክስቴ የምትኖረው። ሶ ከእኔ ካዝኔ አክስቴ ልጅ ማለት ነው ከእሷ ጋር አንድ ቀን ካምብሪጅ ላይብራሪዎች ምናምን አሳየችኝ እና ሶ ስታርባክስ ገባን ማለት ነው። ስታርባክስ ልንጠጣ ሳ ስንገባ የሆነ ስቴፋን የሚባል ሰውዬው አዩ ማሮ ምናምን ነገር አለኝ። ከኋላችን ነው የቆመው። እኛ ተሰልፈናል ስታርባክስ ልንገዛ ማለት ነው። ኖ አም ኖት ግን ለምለም ታውቃለች የኔ ካዝኔ ማለት ነው ሞዴሊንግ ምናምን እንደምፈልግ አሁን ከዛም አሽሾ ወደ እነሱም እንደላከኝ አይ ቲንክ አክስቴ ነግሯታል። እና ሶ ኖ እንትን አይደለሁኝም አልኩት። ለምለም ፈርቼ እንዲ ነች ነች ባለች እሷ ተናገረች ማለት ነው። $15,000 በቀን መስራት ትፈልጊያለሽ ምናምን ነገር አለኝ። በቃ የሰሩትን ልጆች ምናምን ይነግረኛል ምንም ሳያቆም ማለት ነው። ሶ አልኩት መስራት ትፈልጋለሁኝ አልኩትኝ። ግን አልኩት ምንም ነገር የለኝም ለሞዴሊንግ አይደለም የመጣሁት እንደዚህ እንደዚህ ምናምን ብዬ ነገርኩት ማለት ነው። ብላክበሪ ነበረ የያዘው ማለት ነው ሰውዬው። ለብላክበሪ ፎቶ አነሳኝ እና ቁጥሩ የኛ የአክስቴ ቤት የአክስቴ የቤት ቁጥር እና የካዝኔ ሞባይል ነምበር ሰጠ ነው እና በቃ ፎቶ አንስቶኝ ሄደ ማለት ነው። ከዛ ቤት እስከምንገባ ሞባይላችን ላይ ሳይደውል አክስቴ ጋር ደወለ። ከዛ ነገ በማግስቱ እዛ ቦስተን ስራ ሰራሁኝ። ከስራ በኋላ ወደ ኒውዮርክ ላከኝ። ከኒውዮርክ ሲሄድ የሶስት አመት ኮንትራት እና አፓርትመንት ሰጡኝ ማለት ነው እዛው ኒውዮርክ ውስጥ። ሰው ተመልሼ ወደ ቦስተንም አልሄድኩኝም እዛው ቀረሁኝ ማለት ነው። የትምህርቱም ነገር ቀረ ማለት ነው። ቤተሰብስ ምን አለ? እንደው ማለት ወንድምሽ ምን አለ ይህን ነገር ሲሰማ? ከአራት ቀን በኋላ ደውዬ ነገርኩት። መጀመሪያ ስገባ የሆነ ትልቅ የፔንቲን እንትን የጸጉር ስራ አሰሩኝ ማለት ነው። እና በጣም ደስ ብሎኝ ስለነበረ ነገርኩት ደውዬ። አሁን ያለሁት ኒውዮርክ ነው ያለሁት እና ስራ እየሰራሁኝ ነው አልኩት። እና ዝም አለ ለተወሰነ ደቂቃ። ምንም ወንድሜ በጣም እንትን ነው፣ ወዲያው እንትን አይልም አይመልስም እንትኖቹ እና ፊሊንጉ በጣም ብዙ ጊዜ ሆልድ ያደርጋል። እና ምንም ጸጥ አለ ማለት ነው ተወሰነ ሰዓት። ከዛ ቀስ እያል ፋሚሊዎች እንዲወዱት የምታደርገው ጥሩ ስራ እየሰራ ፋሽንም መጥፎ ነገር አይደለም፣ በጣም ጥሩ ነገር ነው። እየተማርክ የምትሰራበት ነገር ነው ማለት ሹት ስታደርግ ከብዙ ሰው ጋር ትተዋወቃለህ። የብዙ ሰው ጸባይ ችለህ ነው የምትሰራው ሁሉ ነገር። እና ብዙ ደግሞ ክሪኤቲቭ ሰዎች አሉ እዛ ውስጥ እና እየተማርክም እየሰራህም ነው። እና እሱን ቀስ እያሉ እያዩት አሁን እዚህ ደረስን። ተመልካቾቻችን ሙዚቃ እንጋብዝና ተመልሰን ደግሞ ቀሪዎቹን ጨዋታዎች እንጫወታለን። ተመልካቾቻችንን በመከታተል ላይ የምትገኙት ጆሲን ዘ ሃውስ ሾው በኢቢኤስ ቲቪ ነው። የዛሬዋ የክብርት እንግዳ አድርጌ በጆሲን ዘ ሃውስ ሾው ላይ የጋበዝኳት ቶፕ ሞዴል ማያ ሀይሌ ከአሜሪካ በቀጥታ እዚሁ አዲስ አበባ ሆነን ነው እያወራን ያለ ነው።
በፌስቡክ ፋን ፔጅ ላይ ጆሲ ኢን ዘ ሃውስ ሾው የሚለውን ላይክ በማድረግ እንግዳ እንዲሆን የምትፈልጉትን ግለሰብ ልትጠቁሙኝ ይችላላችሁ። በዚህ አጋጣሚ የፌስቡክ ፋን ፔጅ ላይ አድናቂ ሆናችሁ ለምታደርሱኝ መልካም አስተያየት ሁሉ ለምትሰጡት አስተያየት ሁሉ በጣም አድርጌ አመሰግናለሁ። ሌሎችንም አስተያየት ካላችሁ ታደርሱኝ ዘንድ አሁንም በአክብሮት ተጋብዛለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። I said the hip, the hop, the hippin' to the hip, hip hop. You don't stop, you rockin' to the bang, bang, boogie enough. Jumps the boogie to the rhythm of the boogie to beat, yeah. And if you really wanna party with me, yeah, so put your hands in the air, let me see, yeah. I wanna know if you're ready for me, yeah, so put your hands in the air, let me see, yeah. So let's party like a party, cause party is my hobby. I'm looking for a hottie with the soul and the body. I'm hoping that she want me, I wanna make her mommy. She knows I got the money and the body, take her from me. Come on. She doing it right. Yeah, yeah. So let me see you clap your hands, man. Yeah, yeah. So everybody put your hands together. Yeah, yeah. I wanna see you clap your hands, man. Come on, man. Let's get it poppin' and hoppin', poppin' and lockin'. You droppin' and rockin' instead of talkin' and talkin'. If you're hotter than hoppin', show us what you got. Don't be startin' and stoppin' until your sweat be droppin'. Put my people together and we party all night. Then I hit them with a rhythm that I know they gon' like. The high energy, the feeling that as soon as it drops, it's hittin' the spot. They beggin' me don't stop, so let's party like a party. This party is my hobby. I'm lookin' for a hottie with the soul and the body. I'm hoping that she want me. Wanna make her mommy. She knows I got the money. Ain't nobody take her from me. Come on. The moment that I met her, she's been turning me on. And I ain't gonna hide it, I'ma let it be known. As long as it's true, tell me how could it be wrong. And I'ma take her, we could do whatever she wants. The way you wanna go, she said, take me home. No matter where I go, there ain't no place back home. No, I'ma visit places that I wanna visit. If you wanna come on with it, we gon' take her in a minute. Uh-huh, uh-huh. So let me see you clap it up, come on. Clap it up, clap it up, clap it up, clap it up. ከሙዚቃ ግብዣችን ተመልሰን ተገናኝተናል። በመካተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ ነው። የዛሬዋ የክብርት እንግዳ አድርጌ በጆሲ ኢን ዘ ሃውስ ሾው የጋበዝኳት ታፕ ሞዴል ማያ ኃይሌ ነው። ከማያ ኃይሌ ጋር የምናደርገውን ቆይታ እንቀጥላለን።
ሞዴል ለመሆን መስፈርት አለ እና እኛ ሀገር ላይ ደግሞ ትንሽ ኢንዱስትሪውም ገና በማደግ ላይ ያለ ስለሆነ መስፈርቱ ትንሽ ግራ የሚያጋባ አይነት ነገር አለው እና አንዲት ሞዴል በአለም አቀፍ ደረጃ ሞዴል ለመባል መሟላት የሚገባት መስፈርቶች ምን አይነት መስፈርቶች ነው እስቲ? ትክክለኛ ሃይ ፋሽን የምትላት ሴት ወገቧ 24 መሆን አለበት። ሂፖ 32 እስከ 34 የፋሽን ሞዴል የምትላቸው ማለት ነው። ሃይ ፋሽን ራን ዌይ የሚያረጉት ቁመቷ ደግሞ 100 ሜትር ከ78 እስከ 80 ምናምን ማለት ነው። ሶ በጣም ላይክ ሆት ኩቱር ምናምን ምናምን የሚሰሩ ሴቶች ሜትር ከ84 ከ82 ናቸው። ሶ እንደዛ ነው እንግዲህ በእንት ነው ሳይዝ። አንቺ ስንት ነሽ ቁመትሽ? በጣም ረጅም ነሽ። እኔ ሜትር ከ84 ነኝ። ቀድም እንዳልሽው ያው የካቶክ ሞዴል ሃይ ፋሽን የሚሰሩ እንደዛ እየተባለ የተለያየ የሞዴሊንግ አይነቶች አሉ። እንደው ባጭሩ እንዲ የሚባሉ አይነት ናቸው የሚለውን ትንሽ አብራሪልኝ እስቲ። እንደው ለሁላችንም ወቀት ሊሆን ነው ብዬ። አዎ ረጃጅሞቹ ሃይ ፋሽን ይሰራሉ እና ኮመርሻል መስራት ይችላሉ። ኮመርሻል ማለት ደግሞ ረጅም መሆን የለባትም። የሆነ ነገር ዩኒክ ነገር ካላት ወይ ጸጉር ወይ ፊት የሆነ ነገር ካላት እንትን ኮመርሻል መስራት ትችላለች። ብራንዶችን የማስተዋወቅ አዎ። ስለዚህ እሷ ግን ቁመት ረጅም ሆነ አይጠበቅባትም። ግን ሁለቱም ማማራት ትችላለች ሃይ ፋሽን ከሆነች ማለት ነው። ብዙ ገንዘብ መስራት ትችላለች። ሃይ ፋሽን ከሆነች ሁለቱም ኮመርሻል አዎ፣ ኤዲቶሪያልም ሃይ ፋሽን መስራት ትችላለች። ግን ኮመርሻል የምትሰራ ሴት ደግሞ ለኮመርሻል እንጂ ሃይ ፋሽን መስራት አትችልም። በፋሽን ህግ ማለት ነው። በሀገራችን ከጥቂት አመታት በፊት ተጀምሮ የነበረው የፋሽን ኢንዱስትሪ አሁን ግን በጣም እጅግ እንደውም የለም እስከመባል አይነት የደረሰበት ሁኔታ ነው የሚታየውና በመላው ዓለም ግን ስታዩ በአውሮፓ፣ በአሜሪካ እንዲሁም በቅርብ የአፍሪካ ሀገራቶች እንኳን ስናያቸው እንደ ደቡብ አፍሪካ፣ ኬንያ፣ ዩጋንዳ የመሳሰሉት ሀገሮች ላይ የፋሽን ኢንዱስትሪው ከጊዜ ወደ ጊዜ የሚያድግበት ዘመን ላይ ኢትዮጵያ ውስጥ የመቀጨጩና እንደዚህ የመጥፋቱ ነገር ምንድነው ምክንያት ብለሽ ታስቢያለሽ አንቺ? ኢትዮጵያ ውስጥ ታለንት አለ፣ ዲዛይነሮች አሉ፣ ሞዴሎች አሉ፣ ፊልም የሚሰሩ አሉ። ሁሉም ላይክ ታለንት አለ። ግን ሞር እነሱ ላይ ኢንቨስት የሚያደርግ ሰው፣ ሪስክ የሚወስድ ሰው ያስፈልጋል። አሁን ናይጄሪያ ብትሄድ ወይ ሳውት አፍሪካ ብትሄድ የራሳቸው ዜጎች ማለት ነው ሀብታም የምትላቸው ሞር እንደዚህ አይነት ክሪኤቲቭ ሰዎች ላይ ሞዴሎችም ራሱ ቢሆን አሁን የአይላንድ ሞዴሎች ሳውዝ አፍሪካ መጥተው ሾው እንዲያደርጉ እና ከካሪቢያን እንዲባል ማለት ነው ትኬት ተሰጥቷት መኖሪያ ቦታ አካሞዴሽን ምናምን ተሰጥቷት እንደዛ ነው እንትን ፕሮሞት የሚያደርጉት ሀገራቸውን ማለት ነው። ሶ እኛ የሚያስፈልገን ሞር የእኛ ሀገር ደግሞ ሀብታሞች ዲዛይነሮችም ላይ ሞዴሎችም ላይ ክሪኤቲቭ ሰዎች ላይ ገንዘባቸው ወደዛ ኢንቨስት ቢያደርጉ ሞር ክሪኤቲቭ ሰው ይወጣል ብዬ እገምታለሁ። አዎ እነሱ እዚህ ነገር ላይ ኢንቨስት አለማድረጋቸው ነው እንጂ አንደኛ የሞዴሊንግ ወይም የፋሽን ኢንዱስትሪ የሀገርን ገጽታ ከመቀየር አንጻር በጣም ትልቅ አስተዋጽኦ እንዳለው ይሄ የታወቀ ነው እና በገንዘብም ደረጃ ለመመለስ ኢንዱስትሪው ካደገ በኋላ ኢንዱስትሪውን ሰፖርት ካደረጉት በኋላ ገንዘቡ ተመልሶ እጃቸው ሊገባም የሚችልበት ሁኔታ ይኖራል። ያንን ቢያደርጉን ያልሽው በእርግጥም በጣም ትልቅ ነጥብን ያነሳሽው ትልቅ መልስን የመለስሽው በጣም ነው የማመሰግነው። በኒውዮርክ የምትኖሩ ኢትዮጵያውያን አንቺ ባለሽበት ደረጃ ማለት ነው ለትልቅ ደረጃ ደርሳችሁ ለትልልቅ ካምፓኒዎች ኤጀንሲ ውስጥ የምትሰሩ ሊያ ከበደ እንዳለች እናውቃለን። አንቺ ያለሽ ሌሎችን እስቲ አስተዋውቂን እስቲ እዛ ኒውዮርክ ላይ የሚኖሩ ኢትዮጵያውያን የሆኑ በፋሽን ኢንዱስትሪ ያሉ ኒውዮርክ የሚኖሩ እኔም ማቃቸው አሉ፣ እኔም ማላቃቸው ሊኖሩ ይችላሉ። የኒውዮርክ ፋሽን ማለት ሁሉም እንደተመቸው ነው የሚሰራው ማለት ነው። አንዳንዱ በደንብ ኤጀንሲ አግኝቶ በኤጀንሲ ምናምን ይሰራሉ። አንዳንዶቹ ደግሞ በራሳቸው ጥረው ኤጀንሲ ሳይኖራቸው ካስቲንግ ከሌላ ሴት ወይ ሌላ ራሻ ወይ ሌላ ዜጋ ስትሄድ አይተው የሚሄዱ አለኪ ነው እንደ ጥረታቸው ነው። እና በጣም የሚሞክሩ አሉ። ግን እንዲህ ገሌ ብዬ
ሙሉ ስማቸው ላላቅ ይችላል ሆኖ እንደው ግን ያው በጉልህ ግን አሁን ሊያከበደ ማያ ኃይለ ያለች ሌሎች ደግሞ ይኖራሉ። ዮርዳኖስ አለች፣ ገሊላ አለች፣ ኤደን አለች። እኔ በደንብ ማቃቸው ማለት ናዝራዊት አለች። ዲዛይነር አምሳለ ስለሷ ማውራት ፈልጌ ነው ትንሽ ነገርና፣ ዲዛይነር አምሳለ በአለማችን እጅግ በጣም ትልቅ ከሚባሉ ዲዛይነሮች መካከል አንዷ ሆነች ነው ማቀውና፣ እስቲ ስለ ዲዛይነር አምሳለ ደግሞ አንቺ የበለጠ ታውቂያታለሽ፣ በቅርብም ትተዋወቃላችሁ ብዬ አስባለሁ እና ለሰርግሽም ውድ ቬሎ የሰራችልሽ እሷ እንደሆነች አቃለውና፣ እስቲ ስለ ዲዛይነር አምሳለ የተወሰነ ነገር በይን። እሷ ጆሲ ኢን ዘ ሃውስ ሾው እንግዳ ላይ እንግዳ ሆና ከመናገሯ በፊት በማያ አንደበት ስለ አምሳሌ ነው ነገር እስቲ እንስማ። አምሳሌ በጣም ጥሩ ሴት ናት። ምልህ ታለንቷ ብቻ ሳይሆን ላይክ ትክክለኛ ላይፏ ራሱ በጣም ደስ የምትል ሁሌም የምትስቅ እና ደግሞ በጣም ትናት ኢትዮጵያን ሌላ ፔጅ ላይ ነው እነሱን ስታይ ማለት ነው። በፋሽን ደረጃ ፓኬጅ ውስጥ ያለች እንትናት ዲዛይነር ናት። የምትሰራውም ያው እንትን ነው የሙሽራ ቀሚስ ነው የምትሰራው። የሙሽራ ቀሚስ እና ይሄ ለሚዜዎች ኮክቴል ድረስ ላይክ ሞር ኢቭኒንግ ድረስ ምናምን ነው የምትሰራው ማለት ነው። ከእሷ ጋር በደንብ እንቀራረባለን። ባሏም ኒልስ በጣም ነው ጓደኛችን ነው። ልጇም ዘፈን ትዘፍናለች አንዳንዴ። እኛም ከቻልን ከተማ ውስጥ ካለን ሄደን እናያታለን እና ጥሩ ሴት ናት። ብዙ የአሜሪካን ሴሌብሪቲዎች የሚታወቂ ሰዎችን ቬሎዎች ነው የምትሰራው የሚባለው ነገርስ? አዎ ናት። እንዲ ኦፕራ ላይ ነበረች። እሷ የእሷ ዲዛይኑን ብቻ ሳይሆን ለሁሉ ሴት ፊት የሚያደርግ ነው የምትሰራው ማለት ነው። ቀጭን መሆን የለብህም ወይ ወፍራም ብቻ መሆን የለብህም ለሁሉ ሴት፣ በፕራይስም ደረጃ ቢሆን ማለት ነው። በዋጋም ደረጃ ዋጋዋም በጣም ውድም አለ፣ በጣም ማንም ሰው ሊገዛው የሚችል አለ። ለዛም ይመስለኛል በዓለም አቀፍ ደረጃ ከቅርብ ጊዜ ወዲህ የጥቁር ሞዴሎች ተፈላጊነት እየጨመረ እንደመጣ ይታወቃል። ግን ከዛ ጋር ተያይዞ ግን ልክ በእግር ኳሱ እንደሚታየው በጥቁሮች ላይ ደግሞ ሌላው የዘረኝነትም ችግር እንዳለ ይወራልና፣ እስቲ በዚህ ጉዳይ ላይ አንቺ ገጥሞሽም ከሆነ ወይም የምታውቂው ነገር ንገሪኝ። ከበፊት ብዙ ይሻላል። በፊት አሁን የመጀመሪያ ኢትዮጵያዊት ሞዴል አና ጌታነህ ናት። የመጀመሪያ ቮግ ላይ ወጣችው፣ ኤል ማጋዚን ላይ መጀመሪያ፣ ከሁሉም በፊት ማለት ነው። ሶ አሁን ደግሞ ከዛ በኋላ ደግሞ ኢማን መጣች። አሁን ከዛ በኋላ ደግሞ ሊያ መጣች። ከሊያ በኋላ ደግሞ ላይክ ሞር ከለር የሆኑ ሴቶች ይገባሉ ማለት ነው። የተለያየ ፖርቶሪኮ የሚሆኑ ሴኔጋል የሚሆኑ ኢትዮጵያ ብዙ አሁን ሞር ኢንክሉድ እየተደረግን ነው ማለት ነው። እንግዲህ ወደፊት ደግሞ እየጨመረ ይመጣል። ግን የዘር መድሎ ግን አሁን የሚባለው ነገር ግን ያው በተወሰነ መልኩ ቢሻሻልም አሁንም ግን አለ። ለምን ትላለህ? አንዳንዴ ወደ 28 ብሎንድ ረጅም ጸጉር ያላት ብሉ አይ ያላት ያረጉና ሁለት አንድም ኤዥያን አንድ ጥቁር ሲያረጉ ስታይ ለምንድን ነው ትላለህ፣ ራስ ትጠይቃለህ። ባይኖርም ማለት ነው እንደዚህ የተነገረ ነገር ወይ የሰማኸው ነገር ባይኖርም የምታየው ነገር አለ። ከሁለት ዓመት በፊት ይመስለኛል ወደ ኢትዮጵያ በመጣሽበት ሰዓት አንድ እቅድ ነበረሽ። ያ ማለት ምንድን ነው? ልክ የአሜሪካን ታፕ ሞዴል እንደሚባለው ኢትዮጵያን ታፕ ሞዴል የሚለውን ኢትዮጵያ ውስጥ ለመስራት አስበሽ ነበር እና እሱ እቅድ ምን ደረሰ? አሁን አላማውስ ምን ነበረ? ያው አላማው ሞር የእኛን አሁን ላይ ሀይ ፋሽንም ሰርተ ኮመርሻልም ሰርተ ለኒው ጄኔሬሽን ትራንስፈር ማድረግ አለብህ የሰራኸውን ነገር ጀርኒህም መንገር አለብህ እና ያንን ትራንስፈር ለማድረግ ነበረ። የኔን እንትን ማለት ነው አንቺ የደረስሽበት ቦታ የደረስኩበት ቦታ ትልቅ ነገርም ባይሆን ላይክ ምንድን ነው አሁን የሚመጡ ታዳጊ ሴቶች ሞዴል ለመሆን የሚፈልጉ እና ያንን ደግሞ ለማድረግ ሞዴል ለመሆን ደግሞ እንትኑ ያላቸው ምንድነው ፓኬጁ ያላቸው ሴቶች ለነሱ ኦፖርቹኒቲ ለመስጠት ነው።
ያሰብነው የነበረው ማለት ነው። አሜሪካ ኔክስት አፕ ማሮ ያገኘችው ማለት ነው ታይራ ባንክ ናት። የታይራ ባንክ ነው ከሷ ነው ላይሰንሱ ማግኘት የምችለው ማለት ነው። ሶ የዛሬ አመት አካባቢ ለታይራ ባንክ ደብዳቤ ጻፈን ማለት ነው ያንን ላይሰንሱ እንድትሰጠኛ ለኢትዮጵያ ለማድረግ ማለት ነው። እሷ ደግሞ ያው ብዙ ገንዘብ ጠየቀች ማለት ነው። ሶ አሁን ለናይጄሪያዎች ላይሰንሱ ለናይጄሪያ ለሆነ ናይጄሪያ ሀብታም ተሰጠው ማለት ነው። የአፍሪካን ኔክስት አፕ ማሮን ለማድረግ ማለት ነው። ሶ ያንን ደግሞ የሚሆነው ሞር የት ነው ሞር ፋሽን ዲቨሎፕ ያደረገው ገባ? ፋሽን ሞር የት ነው ያለው አፍሪካ ሀገር ውስጥ ማለት ነው። ኦፍኮርስ ሞዴሎቹ ከሁሉም የምታውቃቸው ታፕ ሞዴሎች ጥቁሮች ኢስት አፍሪካኖች ናቸው። ሱዳን፣ ታንዛኒያ፣ ኢትዮጵያ፣ ኦፍኮርስ ሶማሊያ እና ሞር የኢስት አፍሪካን ሴቶች ናቸው ፋሽን ኢንዱስትሪ ውስጥ ያሉት። ዌስት አፍሪካ ደግሞ ከኛ የበለጠ እንግዲህ ወይ ገንዘብ አላቸው ወይም ደግሞ ፋሽን አርት አለ ወይም ደግሞ የፋሽን ኢንዱስትሪ ሞር ህዝቡ አንደርስታንድ አድርጎታል ከኛ ትንሽ ቀድሞ ማለት ነው። ሶ ስቲል አልተውኩትም፣ ግን ሌላ አይዲያ እያሰብን ነው። በዛም ሆኖ ወይ ስሙን ቀይረን ኦፖርቹኒቲ ለመስጠት ለወጣት ሴቶች ማለት ኢትዮጵያ ስፔሻሊ። አዎ ጥሩ ሀሳብ ነው። ምክንያቱም እናንተ እዚህ ደረጃ ላይ ደረሳችሁ፣ ትልቅ ደረጃ ላይ ደረሳችሁ ሞዴሎች ኢትዮጵያ ላሉት ደግሞ ወይም ማደግ ለሚገባቸው ገና ሞዴሊንግ ኢንዱስትሪ ላይ መጥተው ትልቅ ደረጃ መድረስ ለሚገባቸው ሰዎች የተሻለ አማራጮችን የመፍጠርና ድሎችን የመፍጠር ግዴታውም አለባችሁ። ስለዚህ ሀሳብሽ በጣም ጥሩ ነው። በተሻለ መንገድ አዲስ ባልሽው አዲስ መንገድ ደግሞ መተሽ ደግሞ ልጆቹ የተሻለ ቦታ ላይ የሚደርሱበትን ቦታ ለማየት እኔም መልካሙን እመኝልሻለሁ። እስኪ በመቀጠል ደግሞ አንድ ሙዚቃ እንጋብዝና ከሙዚቃ ግብዣችን በኋላ ተመልሰን እንገናኛለን። ተመልካቾቻችን በመከታተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ ነው። የዛሬዋ የክብርት እንግዲህ አድርጌ በጆሲ ኢን ዘ ሃውስ ሾው የጋበዝኳት ታፕ ሞዴል ማያ ሃይሌን ነው። በፌስቡክ አድራሻችን ጆሲ ኢን ዘ ሃውስ ሾው የሚለውን ላይክ በማድረግ እንዲጋበዝላችሁ የምትፈልጉትን እንግዳ ልታሳውቁኝ ትችላላችሁ። ከዚያም በተረፈ ደግሞ በፕሮግራሜ ላይ ያላችሁን አስተያየትም እንድታደርሱኝ በአክብሮት ጋብዛለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። መልካም ቆይታ። يا جماعة أنا فنان إثيوبي أنا هوبكم سوداني ناس طيبين يا سلام لما عديك تاي بلقى الدنيا فرها لما عديك تاي اكفر ده كلامها اكفر ده كلامها يا أغلى الحباي عيدها سوما عنا
شبابك شوف كيف كل أسانا وأنا ملوب كانا شوف كيف كل أسانا وأنا ملوب كانا عمري يم فراقنا عمري يم فراقنا أنت مشيت دابك بلق الدنيا فرحة لما عديك تاي بلق الدنيا فرحة لما عديك تاي اكفر دك لوها اكفر دك لوها يا أجل الحباي ከሙዚቃ ግብጃችን ተመልሰን ተገናኝተናል። የዛሬዋ የክብርት እንግዳ አድርጌ በጆሲን ዳውስ ሾው የጋበስኳት ታፕ ሞዴል ማያ ሃይሌና ማያ ሃይሌ አልፎ አልፎ ደግሞ በሙዚቃ በአሜሪካን ታዋቂ ከሚባሉ የድምጻውያን የሙዚቃ ቪዲዮ ክሊፖች ላይ ትታያለሽና እስቲ የነማን የነማንን የሙዚቃ ቪዲዮ ክሊፖች ሰርተሻል? የሙዚቃ ቪዲዮዎች the challenged on who do you think you are በቅርብ ጊዜ ደሆነ ለአሜሪካን ሙቪ እየሰራዋለ እሱንና የቢኒመን እና የካናንድ ላይ ጋርስ ሚሎ ሰርቻለሁ። ማስታወቂያስ የቴሌቪዥን ማስታወቂያዎችስ? ቴሌቪዥን ኦሪያል የሊፕ ከቢያንሴ ጋር ግን ካምፓኒ ብቻ ነው የሚታየው። ለዛ ሰርቻለሁ። ፎዳፎን ሰርቻለሁ እና አሁን በቅርቡ የወጣ የሜሲስ ኮመርሻል ሰርቻለሁ ለዳመንድ እና ለሆምስ ምናም። በ12 አመትሽ ከሀገር ወጥተሽ መጀመሪያ ደች ነበር የምታወሪው ከዛ በኋላ እንግሊዘኛ ለምደሽ የውጭ ሀገር ቋንቋዎችን ያወራሽ
የውጭ ሀገር ሰዎች ጋር አብረሽ ሙሉ ጊዜሽን ያሳለፍሽ አማርኛ ረሳሽም። አንዳንድ ሰዎች ደግሞ በሶስት እና በአራት አመት ውስጥ አማርኛ ረሳን የሚሉ አሉና እንደዚህ አይነት ባሉበት እንት ውስጥ አንቺ ቋንቋሽን ባህልሽን አለመርሳትሽ ብዙዎችን ስለሚያስገርም ነው። እንዴት አማርኛ ረሳሽም በ12 አመትሽ ሄደሽ? አማርኛ ብረሳ ማለት የራሴን ምንነቴን ነው ምረሳው። ማንነቴን ነው ምረሳውና አማርኛ ለመርሳት ጥረት አላረኩኝም። ገባህ? ምንም ነገር ቢሆን ልትረሳው ጥረት ስታረግ ነው። ስትፈልግ ደግሞ ትይዘዋለህ፣ ትማራለህ። እንደውም ጉራግኛም በደንብ ነው የማወራው። አንቺና ባለቤትሽ ማርከስ ሳሙኤልሰን፣ ያው ማርከስ ሳሙኤልሰን ብዙዎቹ እንደሚታወቀው በአሜሪካን ሀገር በጣም ትልቅ በአሁን ሰዓት በጣም እጅግ ትልቅ ከሚባሉ ሼፎች ወይም የምግብ ማብሰል ሙያ ላይ ተሰማራ ትልቅ ባለሙያ ነው። ከሱ ጋር የጋብቻ ስነስርዓታችሁን ስታደርጉ ኢትዮጵያ ውስጥ እጅግ በጣም ባህላዊ በሆነ መንገድ እንደሆነ ነው። እስቲ ትንሽ ነገር በይን ስለሱ። እንዴት ነው ያረጋችሁት? ሰርጋችን ኢትዮጵያ ውስጥ ማረግ እንደነበረብን እናቃለን። ምክንያቱም ሁለታችንም እዚህ ነው የተወለድነው፣ ግን ላይፍ ነው ወደ ዩሮፕ ወሄድን፣ ከዛም አሜሪካን ሀገር እና ሰርጋችን እዚህ እንዲሆን እንፈልግ ነበረ ማለት ነው። ሶ ሂልተን ትንሽ ነገር እናርግና ሞር ደግሞ ሰው እንዲመጣ ጉራጌ ሀገር መልሱን እዛ ያለ ኢንቪቴሽን ማለት ነው ለሁሉ ሰው ክፍት ነው እና ቴንት እና ማለት ሁሉም ሰው ሁሉም ላይክ ያምሳት በፈረሳቸው ምናምን አድርገው ነው የመጡት ያምሳት መንገድ ምናምን እና ሰው ሁሉ ሰው አንድ ላይ እንዲሆን ማለት ነው። እንደውም እኛ ሰርግ ላይ ሂልተን ራሱ የነበረው ሰው ብዙም ማናቀው ሰው አለ ቪዲዮ ላይ ያያየን ይሄ አንተ ዘመድ ነው ይሄ አንቺ ዘመድ ነው እንባባላለን ማለት ነው አናቃቸውም ብዙዎቹ ማለት ነው እና ጉራጌ ሀገር ደግሞ ያደረግ ነው ሞር የኛ ካልቸር የሚያሳይ ነው። የካልቸራችን ልብስ ነው የለበስ ነው። ምግቡ ሁሉ ነገር የአበሻ ምግብ ነው የተደረገው። ጭፈራው ራሱ ሁሉ ነገር እና እዚህ ማድረግ የፈለግንበትን ምክንያት ሞር እሱን አታገኝም ኒውዮርክ ብታደረገው ወይ ስዊድን ወይ ሆላንድ ብታደረገው ማለት ነው። ያንን ብቻ ሳይሆን በቃ ወደ ባህላችን መመለስ ቀስ እያልክ ማለት ነው። እሱን የሚያደምቅህ እና ሙሉ የሚያደርግህ ነገር ስለሆነ ስለዛ ለመመለስ ወደዛ ለመመለስ ፈልገን ነው። ማርከስ ሳሙኤልሰን ስሙ የአበሻ ስም አይደለም እና በርካቶች ደግሞ ኢትዮጵያዊ ነው ሲባሉ ማርከስ ሳሙኤልሰን እንዴት ኢትዮጵያዊ ነው ይላሉ። እና ኢትዮጵያዊ ነው፣ ትውልድ ኢትዮጵያዊ ነው። እስኪ ትንሽ ነገር ደግሞ ስለሱ በይን። ለምንድን ነው ማርከስ ሳሙኤልሰን ስሙ እንደዛ የሆነበት ምክንያት? ያው ማርከስ አዳፕት ተደርጎ ነው የሶስት አመት ልጅ ሆኖ ማለት ነው ወደ ስዊድን ስዊድን ያሉት ፋሚሊዎቹ ሲወስዱት ብዙ ነገር ዶክመንት ላይ የተሰራ ነገር ብዙ እድሜም ቢሆን ስምም ቢሆን ያው የኛ ስም ትንሽ ይከብዳል ወደ ነጮች ፕሮናንስ ያረጉት ማለት ነው። ነጮች ሲጠሩት ትንሽ ስለሚከብዳቸው ሰው እነሱ በሚፈልጉት ሳሙኤልሰን ደግሞ አዳፕት ያረገው አባቱ ማለት ነው የስዊድን አባቱ ስም ነው። የማርከስ ስም አዳፕት ከመደረጉ በፊት ካሳሆን ነበረ እና ስዊድን ሲሄድ ነው ማርከስ አሉት ማለት ነው። በጣም የስዊድሽ ስም ነው አንደኛ፣ ሁለተኛ ነገር ደግሞ ቀላል ነው፣ ሁሉ ሰው መጥራት ይችላል ማለት ነው። ኦባማ መጀመሪያ ዋይት ሀውስ ሲገቡ አንቺና ማርከስ ተጋብዛችሁ በጣም ቤተሰብ የሆናችሁበት አጋጣሚ እንደነበረ አንድ መረጃ አለኝና እስቲ ያን አጋጣሚ በምን ምክንያት ነበረ አንቺና ማርከስ ኦባማ ዋይት ሀውስ ውስጥ የተጋበዛችሁበት እና የተገኛችሁበት መነሻው ምን ነበረ? ዋይት ሀውስ የተጋበዝንበት ምክንያት ማርከስ ማንኛውም ፕሬዚደንት ማለት ነው እስፔሻሊ የአሜሪካ ፕሬዚደንቶች ዋይት ሀውስ ሲገቡ ስቴት ዲነር የሚባል ነገር አለ ማለት ነው። አንድ ላይ እንትኑ ላይ ያገዛቸው ሰው ይሄ ምንድን ነው የሚባለው ምርጫው ላይ ያገዛቸው ሰው ይጠራሉ እና ደግሞ ከአንድ ሀገር አሁን የዛኔ የኢንዲያን ፕራይም ሚኒስትር ነው የመጣው ማለት ነው እና የእሱን ዲነር የዋይት ሀውስ የስቴት ዲነሩ ሊያደርግ ነው ማርከስ የተመረጠው ማለት ነው የዛኔ እና እዛም ስንሄድ እኛ ሞር ላይክ ዩ ኖ ፋሚሊ ከምትሄድ ምናምን ነው የሚመስል። እኛ ኦባማ ብቻ ስለሆነ ሳይሆን እኔ ታላቅ ወንድሜ ቤት መሄድ ነው የመሰለኝ። ምክንያቱ
ከኤሌክሽኑ ጀምሮ ይሆነ ጥንቅላት ውስጥ በጣም የሚጫወት ጌም አለ ስለ ላይክ እንዲመረጥ ፈልጋለ ላይክ ሁሉም ሰው ዲሞክራት እንዲሆን ነው የምትፈልገው ምክንያቱም እሱ ብቻ እንዲያሸንፍ ነው የመጀመሪያው ጥቁር ፕሬዝዳንትም ነው አዎ እና ሶ እኛ ማንንም ይጋብዘን ማንንም ብቻ ኦባማ ስለሆነ ብቻ እኛ ፋሚሊያችን ቤት ምን ይድ ነው መሰለን እና was grateful እንግዲህ ኦባማ ጋ ዋይት ሃውስ የተጋበዛችሁት የኢንዲያን ፕራይም ሚኒስተር ተጋባዥ ስለነበሩ ነበር ማታና ያኔ ያዘጋጀው ማርከስ ነው ያዘጋጀው ራቱን የዛን ቀን ኢንዲያኖች ከኛ የምግብ አሰራራቸው ጋር ትንሽ የመመሳሰልና የመቀራረብ ነገር አለ ኦባማም ያው ከአፍሪካ ናቸው መነሻቸውና ያው ስፓይሲ የሆነ ነገር በጣም ቅመማ ቅመም የበዛበት አይነት ምግቦች ነው የሚወዱት በያስባሉ በተለይ የኢንዱ ፕራይም ሚኒስትርና ኢትዮጵያዊ ሬሲፒ ሰርቶ ነበር ማርከስ የዛን ቀን አይ የኛ ቴስት ያለ ሁሌም ነው የሚጠቀመው የዛን ቀን ብቻ ሳይሆን ማለት ነው የኢንዲያን ፕራይም ሚኒስተር ደግሞ ቬጀቴሪያን ነው ስጋ ምናምን ስለማይበሉ ሞር አሁን በርበሬ ሽሮ ቺክፒስ ማለት ነው ሽሪምፕ ውስጥ አሁን ሽሪምፕ ስትሰራ ወይ አሳ ምናምን ስትሰራ ሲሰራ ማለት ነው በርበሬ ይጨምራል ወይም ደግሞ ሶስ ውስጥ ሽሮ ይጨምራል ትንሽ ወፈር አድርጎ ማለት ነው ሶ እኔ ቴስት አደርጋለሁ ወዲያውም ቴስት ማረጋው የኛ ያገራችንን ምግብ ነው ቴስት ማረጋው የኢንዲያን ሳይሆን ማለት ነው ግን ኢንዲያም እና የኛ ምግብ ተመሳሳይነት አለው ከዋይት ሃውስ የራት ግብዣ በኋላ በርካታ ሚዲያዎች ላይ የማርከስ ስሞች በደንብ ይነሱ ነበርና ከኦባማ የኦባማ ምርጫ የመጀመሪያው ጥቁር ፕሬዝዳንት ከዛ ኦባማ ጋር ደግሞ ሄዶ ያበሰለው የኦባማ ሼፍ በሚል በጣም ትልቅ የሚዲያ ካቨሬጅ አግኝቶ ነበርና ከዛ በኋላ የማርከስ ተፈላጊነት በጣም እጅግ እየጨመረ ሄዶ ከዛ በኋላ ምንድነው ያረጋችሁት ሬድ ሩስተር አይ ቲንክ የዛሬ 2 አመት አካባቢ ሬድ ሩስተር የሚባለውን ሬስቶራንት በኒውዮርክ ከፍታችኋል እስቲ ሬድ ሩስተር ምን ያህል ካፒታል ፈጀ አላማውስ ምንድን ነበር ያው ምግብ ማብላት ነው አላማው ግን ያው የተለየ ነገር ይኖራል ብዬ ስላሰብኩኝ ነው ሬድ ሩስተር ያው ሁሉ ሰው አፎርድ የሚያረገው ምግብ ነው ማርከስ ካም በፊት ሚታውን ነበር ማንሃተን ውስጥ ነበር እንትኑ ሬስቶራንቱ ማለት ነው አሁን ወደ ሃርለም የሄደበት ምክንያት ሬድ ሩስተርም ሲመጣ ለሁሉ ሰው ማለት ነው ሁሉ ሰው ከፖሊስ ማን ጀምሮ እስከ ፖለቲሻኖች ድረስ ማለት ነው ሁሉ ሰው መግባትና የፈለገው አይነት ልብስ ለብሶ ገብቶ እንዲበላ በዛን አይነት ስታንዳርድ ነው የሰራው አንደኛው ሁለተኛ ነገር ደግሞ ኦባማ ምዛ ፈንድሬዝ አረገ ማለት ነው የኤሌክሽኑ የሁለተኛው ኤሌክሽን ማለት ነው ሶ ሬስቶራንት ውስጥ ከዛ በኋላ ያው ቢል ክሊንተን የሄለሪ ሁላቸውም እንግዲህ እዛ የመጡ አሪፍ የሶፍ ፉድ ነው የሚሰራው እሱ ሶፍ ፉድ ማለት ላይክ አፍሪካን አሜሪካን ሞር ኮምፎርት ፉድ ነው እና የስዊድሽ ሚትቦል አለ ፊሽ ምናምን ሁሉ ነገር እንትንሚያካትት ነው አንደኛ ሁለተኛ ነገር ደግሞ ቴስቱ ሞር የኢትዮጵያ ስፓይሶች ናቸው የሚጠቀሙ ማለት ነው ምን ያህል ካፒታል ፈጀ የሚለውን ነገር አልመለስሽልኝ ኦኬ እኔ ካፒታል ላይ ጉራጌ ስለሆንኩኝ ካፒታል ላይ የሬድ ሩስተር እንግዲህ መጀመሪያ ሲጀመርና አሁን መጀመሪያ አንድ ነገር ቢልት ታረጋለህ ስታረግ ያው ብዙ ገንዘብ ነው ኢንቨስት የምታረገው ማለት ነው ከዛ ደግሞ ያንን ብራንድ እየጨመረ ገበያ ላይ ማለት ነው እየጨመረ ይሄዳል ሶ መጀመሪያ የጀመሩት አይ ቲንክ ወደ 10 ሚሊዮን ዶላርስ ነው የፈጀው ሁሉ ነገሩ ማለት ነው ከተራው ሰው እስከ ትልቁ ፖለቲሽያን ወይም ደግሞ ታዋቂ ሰው እስከሚባለው ሰው የሚገባበት ሬስቶራንት ነው ያልሽኝ እኔ ደግሞ የሰማሁት በአብዛኛው ከአሜሪካን የፖለቲካ ሰዎች አብዛኛዎቹ እናንተ ጋር ሬስቶራንት ውስጥ እየመጡ እንደሚመገቡ ታዋቂ የሚባሉ አርቲስቶች ወይም የፊልም አክተሮች ድምጻውያን ምናምን ያሜሪካን የሚመገቡበት ቤት እንደሆነ ነው የሰማሁትና እስቲ እነማን እናንተ ሬስቶራንት ውስጥ ይጠቀማሉ እንዶ ከብዙ በጥቂቱ ዋና የሚታወቁትን ከፖለቲከኞች እና ከፖለቲከኞች እንግዲህ ኦባማ ቢል ክሊንተን ሂለሪ and ፈርስት ሌዲ ሚሼል ኦባማ እንግዲህ ሌላ ደግሞ ዘፋኞች እንዳለ ቢያንሴ ጄዚ ካኒ ዌስት ኦር ሁሉም እንግዲህ አይ ዶንት ኖ ስለዚህ የአሜሪካን ሴሌብሪቲዎች እንዳለ ሁሉ የሚመገቡበት ሬስቶራንት ነው ሬድ ሩስተር አዎ ሬድ ሩስተር በጣም በርካታ የአሜሪካን ፖለቲከኞችና
ድምጻውያን ሴሌብሪቲስ የሚባሉት እንዳለ መተው የሚመገቡበት ቦታ ነው። ያው አንቺም እዛ አንድ አካል ስለሆንሽ ሬድሩስተር ከተላዩ የአሜሪካን ተላላክ ሰዎች ጋር የመገናኘት እድሉ ነበርሽ። ከሬድሩስተርም ውጪ በተላዩ አጋጣሚዎች ውስጥ ከገጠሙሽ የአሜሪካን ተላላክ ከሚባሉ ሰዎች እንደው ስለ ኢትዮጵያ አውርተሽላቸው ስለ ኢትዮጵያ የሚገርም ነገር ወይም የተለየ ነገር የነገሩሽ አርቲስቶች ካሉ እስቲ ጥቂት ነገር በይኝ። አርቲስቶችም አሉ። አዎ ፖለቲከኞች። አዎ አስታውሳለሁ ኦባማ መጀመሪያ ጊዜ ዋይት ሃውስ ስንሄድ ማለት ነው መጨረሻ ላይ መጣና የሆነ ሩም ውስጥ አስቀምጠውን ሁላችንም እና ማርኬስ ምናምንና ምን አይነት ቆንጆ ምሽት ነው ያመሸነው ብሎ በሩ ከፍቶ ገባ ማለት ነው። መጀመሪያ ያገኘሁት እኔ ነኝ ሰላም ልለው ማለት ነው። ሰላም ስለው ሙሉ ፕራውድ ኦፍ ዩ ኢን ኢትዮጵያ አልኩትኝ። ከዛ አዩ ፍሮም ኢትዮጵያ ምናምን ነገር አለ ማለት ላይክ ዩ ኖ ወዲያው የሚያስቡት አንተ እዛ ቦታ ስትደርስ ኢትዮጵያዊ አይደለህም ምናምንና ወዲያው እነሱ ደግሞ ብዙ ነገር ያውቃሉ ስለ ኢትዮጵያ እና አሁን ፎሬል ማለት ነው ዘፋኝ ነው ምንም አላስብም ኢትዮጵያዊ ነኝ አያቅም ያቃል ስለ ኢትዮጵያ ብዙ ያቃል ማለት ብዬ ምንም አልጠበቅኩኝም እና ሰጠያቀን ማለት ነው እኔና ካዝኔ ነበርና ኢትዮጵያዊ ነን ምናምን ነገር ብለን ስለ ኢትዮጵያ ስናወራ እሱ ከኪንግ ሰለሞን ጀምሮ ማለት ነው everything ዲቴሉን ይነግራል ስለ ኢትዮጵያ እንዴት እንደሚወድ ኢትዮጵያ መጥቶ እንዴት ማየት እንደሚፈልግ ቢያንስም ብቶ ማለት ነው። እሱ አሁን እዚህ መጣ ከሄደት በኋላ ኢትዮጵያዊ ነኝ እኮ ኢትዮጵያዊ ነኝ ምናምን ነገር አለች። ኦ አንቺ ስታገኝሽ ነው? አዎ እኔ ያው ኢትዮጵያዊ እንደሆንኩኝ ታውቃለች እዛ ውስጥ ማርኬስም እንደዛ ማለት ነው። ሰሞን ራሳቸውን ከኛ ጋር አሁን ደግሞ ጥቁር ከሆኑ ደግሞ ብዙ እንትኖቹ ማለት ነው አርቲስቶቹም ይሆኑ ፖለቲከኞቹ ሞር ከራሳቸው ጋር ነው የሚያገናኙት። ኢትዮጵያ ያልተገዛን ታሪክ ያለው እንትን ስለሆነ ብዙ መታወቅ ያለበት ታሪክ ስላለን ማለት ነው። ሶ እንደ ራሳቸው ነገር ነው ፈትፍተው የሚነግሩ ማለት ነው። እናንተና የኦባማ ፋሚሊ በጣም ብዙ ጊዜ የመገናኘት ነገሮች አሉና ጉድ ሞርኒንግ አሜሪካ ላይ ማርከስ ሳመርሰን ከፈርስት ሌዲ ጋር አብሮ ሲያበስል አንዴ አይቼዋለሁና ምንድን ነበር እሱ? ፈርስት ሌዲ ሚሼል ኦባማ የምግብ ፕሮግራም አላት which is ህፃናቶች ልጆች ትምህርት ቤትም ሆነ ቤት ውስጥ ቬጀቴብል ማለት ነው ቀጠላቀጠሎች በጊዜ እንዲጀምሩ ማለት ነው። የዳያቤቲስ ብዙ አሁን አፍሪካን አሜሪካኖች ብዙ ዳያቤቲስ በስኳር በሽታ እንትን በጊዜ ስለሚጠቁ ጊዜ ማለት ገና እንትን ሳይሉ ቬጀቴብልስ እንደ ብሮኮሊ አሁን ህፃናቶች አይበሉም እና እዛ ውስጥ ትንሽ ነገር ስዊት ነገር ምናምን ከጨመርክበት ያን ነገር ስለሚጣፍጣቸው ይበላሉ ማለት ነው። ሞር ግሪንስ እንዲበሉና ሞር ቬጀቴብል ምግባቸው ውስጥ እንዲኖር ጤናማ የሆነ ምግብ እንዲበሉ ያንን ፕሮግራም አላት እሷና ብዙ ሬሲፒ የሚሰራላት ማርከስ ነውና ከማርከስ ጋር በዛ ነው ሁሌም የሚሰሩት ማለት ነው። እስካሁን እንደው ፐርሰናል ነገር ጥያቄ አይሆንብኝና ያው የመገናኘታችሁ ነገር በጣም በተደጋጋሚ ስለሆነ ብዬ ነው። ያው ከሚሼል ኦባማ ጋርና ከባራክ ኦባማ ጋር እናንተ ሁለታችሁ የመገናኘት እንደው ምን አይነት ሰዎች ናቸው? ባራክ ኦባማ ምን አይነት ሰው ናቸው? በተፈጥሯቸው ስታገኙዋቸው ባለቤታቸውስ ምን አይነት ሰው ናቸው? ሰው ብዙ ጊዜ ታከብራለ የተለየ እንትን ነው ሚኖር ስፔሻሊ እንደዚህ የአሜሪካ ፕሬዝዳንት ምናምን የምትለው ሁሌም ትልቅ ነገር ነው የምጠብቀው እና ኦባማ ደግሞ ከዛ በላይ ላይክ በጣም ሃምብል የሆነ ግሬስፉል የሆነ ሰው ነው ማለት ነው። ብዙ እንትን አይልም። አሁን እዛ ዋይት ሃውስ የሄድን ጊዜ ማርኬስ ኩከሮቹን እንትኖቹ ሼፎቹን ከሱ ጋር ይዞ ነው የሄደው ወደ 12 ምናምን ሼፎች እና ለሁሉም ሄዶ ነው ቴንክ ዩ ምናምን ያለው ማለት ነው። እና ሶ በትልቅ ቦታም ታገኘዋለህ እና ትንሽም ሰዎች ጋር ሲሄድ ደግሞ በጣም እንደዚህ ሃምብል ሆኖ አቅፎ ምናምን ምናምን ነው። አሁን ወደ ኢትዮጵያ የመጣሽበትን ምክንያት ደግሞ ንገሪኝ። በምን ምክንያት ነው የመጣሽው ኢትዮጵያ? ከዚህ በፊት በዩኒሴፍ በሬድ ክሮስ የበጎ አድራጎት የሚሰሩ እንትኖች ጋር ብዙ እንሰራ ነበረ። ማርከስም የዩኒሴፍ አምባሳደር ነው። እኔም ደግሞ ያንግ ጄኔሬሽን ውስጥ ነው የነበርኩት ማለት ነው። አሁን ደግሞ የራሳችን ኤንጂኦ ኒውዮርክ ውስጥ አሁን የዛሬ 2 ወር ምናምን አካባቢ ላውንች አርገናል which is
እዚ ኢትዮጵያ ውስጥ ኢትዮጵያ ውስጥ የሚሆነውን ለውሃ ትምህርት ቤትና የህክምና እና የምግብ ፕሮግራሞች ምናምን እሱን ለማገዝ የራሳችን ኤንጂኦ ላውንች አድርገናል ማለት ነው። እሱም ያደረግንበት ምክንያት እኔና ማርክስ ወይም ደግሞ እኔ ብቻዬ ብዙ ሰው ልረዳ አልችልም፣ ግን እኔ አካባቢ ያሉት ጓደኞቼ ደግሞ ብዙ ነገር ማድረግ ይችላሉ አብረን ከሆንን ማለት ነው። አንድ ላይ ከሆንን ብዙ የብዙ ሰውን ችግር ማቃለል ስለምንችል ያንን ሬጅስተር አድርገን ትሪጎት ይባላል፣ ሶስት ፍየሎች ናቸው የሚባሉት። አሁን እንግዲህ በቅርቡ እዚህ መተን ስራ እንሰራለን ማለት ነው። ወገኖቻችሁ ኢትዮጵያውያንን ለመርዳት ያቋቋማችሁት ነው ትሪጎት ያልሽው እና ሶስቱ ፍየሎች ስሙ ሶስቱ ፍየሎች መነሻ ይኖሩ ይሆን የወጣበት ምክንያት አለው? ሶስቱ ፍየሎች የመጡት ማለት ነው የዛሬ 2 ዓመት 2011 ላይ ሆርን ኦፍ አፍሪካ ትንሽ ችግር ነበረ በዝናብ ምክንያት በዝናብ በጊዜ ባለማግኘት ምክንያት ችግር ነበረ ወደ ቦርደር አካባቢ ማለት ነው። እና ያው ኒውዮርክ ያሉ ጓደኞች ገንዘብ ትንሽ ገንዘብ ሰብስበን እዛ ምግብ ገዝተን ቦርደር ላይ ሄደን ነበረ ማለት ነው። የዛሬ ሁለት ዓመት አካባቢ ማለት ነው። ሶ እዛ ሄደን ምግብ ሰጥተን ትንሽ የተወሰነ ምግብ ሩዝ፣ በቆሎ ምናምን እሱን ከአደልን በኋላ ያው እኛ ወደ ሀገራችን ወደ እዚህ አዲስ አበባ ልንመጣ እንትን ስንል እነሱ ደግሞ በባህላቸው እንትን ማለት ነው ሶስት ፍየሎች ሰጡኝ ማለት ነው። እንደ ቴንኪዩ ነገር ነው እንግዲህ። እና ያንን ነገር እኔ ይዤ ኦባማ ይገለኛል አሜሪካን መግባት አልችልም እና ፍየሎቹ ለእነሱ ትተንላቸው ኒውዮርክ ሄድኩኝ። እና ያው ያደረግነውን ሁሉ ፎቶዎች እና ቪዲዮዎች ምናምን ነበሩ እና እሱን አሳየቻቸው። ስለ ፍየሎችም ተናገርኩኝ ማለት ነው እሱ እንደ ጊፍት እንደተሰጠ እንደነበረ እና ያንን ፍየሎች ይዤ እንዳልመጣሁኝ ተናገርኩኝ። እና መጨረሻ ላይ ለምን ትሪጎት አንለውም which is ትሪጎት ለእነሱ እንዲቀል ሞር እኛ ፈንድሬዝ የምናደርገው አሜሪካን እና ዩሮፕ ስለሆነ ጎትስ ቢባል ከፍየል በላይ ፕሮናንስ ማድረግ ይቀላቸዋል እና ለዛ ብለን ነው ትሪጎት ያልነው። በስተ መጨረሻ አሁን ትሪጎት ምን እቅድ አለው? አሁን እየሰራችሁ ያላችሁት በሶማሌ ክልል ላይ ነው እየሰራችሁ ያላችሁት። ከዚህ በተጨማሪ በሌሎች የኢትዮጵያ ክልሎች ላይ ያሉትን ችግሮች ለመፍታት ማህበረሰቡን ለማገዝ የምታደርጉት ጥረት ካለ እስቲ ቀጣይ እቅዶችን ንገሪንና ጥያቄዎቻችንን እንጨርስ። ያ ስትሪጎት አሁን ያለው በጅጅጋና በሶማሌ ላንድ መሃል ነው which is እነሱ አሁን ልናግዛቸው ያሰብነው ሰዎች ኢትዮጵያውያን ናቸው። በጣም እዛ ተወልደው እዛው ያረጁ ምናምን አሉ ኢትዮጵያዊ ሶማሌዎች ናቸው። እና እነሱ ጋር ማድረግ የምንፈልገው የኛ የትሪጎት እቅድ ማለት ነው ንጹህ ውሃ የላቸውም። የሚጠጡት ውሃ ከዝናብ በአመት ሁለቴ ነው የሚዘንበው እንደምታውቀው። ኤፕሪል ላይ ካልዘነበ ኦገስት ላይ ጠብቀው ውሃ የዝናብ ውሃ አጠራቅም ነው የሚጠጡት ማለት ነው። እና ንጹህ ውሃ እና ትምህርት ቤት የላቸውም። ትምህርት ቤቱም ዛፍ ስር ምናምን ነው የሚማሩት። እና እነሱን ትምህርት ቤት ውስጥ ህጻናቶቹን ማለት ነው ትምህርት ቤት ውስጥ ማስገባት የኛ ኃላፊነት ስለሆነ ነው። እና ሞር አሁን የትሪጎት መስራት የሚፈልገው ቦርደር ላይ ነው። ሞር ቦርደር ኢትዮጵያ ሰርክል ቦርደሯ ላይ ማለት ነው። ቦርደር ያሉትን እኛ ትሪጎት ቦርደር ላይ ያሉትን ሰዎች እንትን ሞር እዛው አካባቢ ፋሚሊዎቻቸውን ይዘው ንጹህ ውሃ፣ ትምህርት ቤት፣ የምግብ ችግር ከሌለባቸው ወደ አዲስ አበባ ወይም ደግሞ ወደ ሌላ ቦታ እየፈለሱ የመምጣቱን ነገር አጭር ትንሽ ይሆናል ማለት ነው። እነሱ እዚህ መጥተው ከሚቸገሩ እዛው አትሊስት ገበሬ ሆነው የሚሆን ውሃ፣ ንጹህ ውሃ ካላቸው ልጆቻቸውን ካስተማሩ ከማንም ከዛ አካባቢ ለመውጣት የሚፈልግ ሰው የለም።
ጥሩ የሆነ አመለካከት ነው። እናንተ ደረሳችሁበት ትልቅ ደረጃ የራሳችሁን ወገን ለመርዳት ያረጋችሁ ያላችሁ ጥረት ሁላችንንም የሚያስተምር ነው። በዚህ አጋጣሚ አንቺንም ማርከስንም በጣም በጆሲ ኢንደ ሃውስ ሾው ስም አመሰግናለሁ። መልካም ስራ መልካም ምግባራችሁ ሁሉ ሁሌ ደስ የሚያሰኝ ነው እና አመሰግናለን። እዚህ ጆሲ ኢንደ ሃውስ ሾው ላይ እንግዳ አድርገሽ ጋብዥሽ ጥሩ የሆነ የጭውውት ጊዜ ወይም ጥሩ የሆነ የቃለ መጠይቅ ጊዜ ስላሳለፍን በጆሲ ኢንደ ሃውስ ሾው ስም እንዲሁም በኢቢኤስ ቲቪ ስም እጅግ አድርጌ ማያ በጣም አመሰግናለሁ። እኔም አመሰግናችኋለሁ። ቴንክ ዩ። ክቡራትና ክቡራን ተመልካቾቻችን እንደተመለከታችሁት ጆሲ ኢንደ ሃውስ ሾው ዛሬ ከቶፕ ሞዴል ማያ ኃይሌ ጋር ያደረገውን ቆይታ ነበር የተከታተላችሁት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ በጣም አድርገን እናመሰግናለን። ባለባበስ ኮተት ፋሽን ስታይሊስት የፍቅር አቻሬ ጫማን በጣም አድርገን እናመሰግናለን። ሳምንት በተመሳሳይ ሰዓት ከአዲስ እንግዳ ጋር እስካገኛችሁ ድረስ ሰላም ሁኑ። Yeah, no, no, so for looking at God's sucker, and my man dies when I